እስከ መጨረሻው አዳምጡት። የእህታችን ታሪክ ነው። ሰላም ውዴ፣ አሁን የምጽፍልሽ በጣም ተስፋ ለቆረጡት እህቶቼ ነው። እኔም እንደነሱ ተስፋ መቁረጥ ላይ ነበርኩኝ። የመጀመሪያ ታሪክ የሚጀምረው ከስደት መልስ ወይንም በኮሮናው ለእረፍት ሄድኩ። በሄድኩበት ሰዓት በረራ ተዘጋ፣ ኢቃማዬም ተበላሸ። ከዛ የሆነ ልጅ ተዋወቅኩኝ። በጣም በሚገርም ሁኔታ ተፋቀርን። እንደዛ ያለ 5 ወር ሞላን። እንጋባ የሚል ጥያቄ ከሱ መጣ። እኔም መውለድ ስለምፈልግ እና ስደቱም ስለተበላሸብኝ ጊዜ ልጠቀመው ብዬ ተስማማሁ። ቤተሰብ አስጠየቀ። የኔዎቹም አንገራገሩ። እንዴት ኢቃማሽን ማስተካከያ መንገድ ፈልጊ እንጂ እዚህ ተጨቁነሽ ትቀሪያለሽ አሉ። እኔም አልተስማማሁም። ከዛ እሺ አሉ። እነሱም ቀን ተቆረጠ። ቀኑ በመሃል ዘመዴ የተባለች ልጅ ከቤታቸው የምትመላለስ ልጅ አየሁ። ስጠይቀው ዘመዴ ናት፣ ለሰርጉ ልታግዘን ነው አለኝ። እሺ ብዬ ሁሉም ተጀመረ። ድግሱ በተጀመረ በኋላ የሱ ጸባይ እየተቀየረ መጣ። ሰርጉም ደረሰ። ዝም ብሎ ማኩረፍ፣ ስልክ አለማንሳት። በቃ ምን ልሁን መሬት ቢውጠኝ ነፍሴ ብዬ ተመኘው። ከዛ እንደምንም አግኝቼው ምን ሆነክ ነው ስለው በቃ አትጨቅጭቂኝ፣ ሁሉም መቅረት ይችላል አለኝ። በቃ የዛኔ አበርኩኔ። በተፈጥሮዬ መሸነፍ ሞቴ ነው። የዛኔ ግን እልኬን ዋጥ አደረግኩት። ቤተሰቦቼን እንዳሳፍር አልፈለኩም። በቃ እስከ ሰርጉ ድረስ አኮረፈኝ። ሰርጉ ምንም ጋጋታ የሌለው እንደሆነ ብቻ ነገረኝ። እሺ አልኩ። ከዛ በእኔ በኩል ያልተደገሰ ድግስ፣ ያልተጠራ ቤተሰብ የለም። እንደምንም የሰርጉ እሁድ ብዙም ደስተኛ ሳይሆን ዋለ። እኔም ኮስተር ብዬ ዋልኩኝ። ብቻ የሚሆነው ሁሉ ህልም መሰለኝ። ይሄ ሁሉ ቤተሰብ ደግሰው እንዳያፍሩ ነው። ከዛ ሙሽራ የሚባል አለ። እዛ ላይ ደግሞ ሌላ ሰው ሆነ። በጣም ደስተኛ ሆነ። በቃ ምን ላድርግልሽ፣ ምን ልሆንልሽ ሆነ ስራው ሁሉ። ከዛ እንደዛ እያልን ከሳምንት በኋላ ኢቃማዬ እንደተስተካከለልኝ ደውለው ነገሩኝ። ከዛ እኔም ለሱ ሳልናገር አባቴን ደውዬ ከሳምንት በኋላ ሊሄድ እንደሆነ ነገርኩት ለአባቴ። ለማንም እንዳይነገር መጥቼ እንደማያቸው ነግሬ ዘጋሁ። ለካ ተደብቆ ይሰማኛል። ልትሄጂ ነው እንዴ? እኔ ያንቺ ባጣ ቆይ ነኝ እንዴ አለኝ። ያልነገርኩህ እርግጠኛ ስላልሆንኩ ነው ብዬ ተነጋገርን። አብሬሽ ካልሄድኩ ስል እሺ ብዬ እሱን ሸኘኝ። አብሬሽ ማለት ልሸኝሽ አላት። እሺ ብዬ ሸኘኝ። ሳኡዲ ሲገባ ደውዬ በል ለሁሉም ነገር አመሰግናለሁ፣ እንደዛ ስንቀኝ ሲገፋኝ ዝም ያልኩት ለቤተሰቤ ብዬ እንጂ ተሸናፊ እንዳልሆንኩ ታውቃለህ ብዬ አባቴን ልኬ ኒካዬን አውርድ ስለው ዱብዳ ወረደበት። ማለቃቀስ ጀመረ። አባቴን አውክያለሁ፣ እስከ ፍርድ ቤትም ድረስ ሂደህ አስፈታይ ብዬ እሱን በሁሉም ቦታ ብሎክ አደረግኩት። በ4 ወር ውስጥ ፈታኝ። እኔም ቆይቼ እሱን ሳላገባ በፊት የገዛሁት ቦታ ስለነበረኝ ቤቴን ሰርቼ አሁን አባስ የሆነ ባል አግብቼ 2 ልጆች ወልጄ በደስታ አለው። እንደዛ ስላችሁ ልብ ያልተሰበረም ማለት አይደለም፣ ስብርብር ብሎ ነበር። አሁን ግን እስከ መፈጠሩ ረስቸው ህይወቴን ጣፋጭ የሆኑ ልጆች አሉኝ። ግን የስራ ሰው ነኝ። ስራ ማልመርጥ ምርጥ የመዳም ቅመም ጀግና ነኝ።
ትላለች እህታችን። ከሷ ታሪክ ብዙ መማር እንችላለን። ትዕግስትን፣ ጥንካሬን፣ ብልሃትን፣ ማስተዋልን፣ ተስፋ ለመቁረጥን፣ የመገፋትንና የችላ የሚሉን ሰዎች በብልሃት ማለፍ እንዳለብን እና ከታገስናቸው እነሱ ጋር ከነበረን ህይወት የተሻለ ህይወት እንደሚኖረን የሚያሳይ ነው። እህታችን ታሪክሽን ስላካፈልሽን በጣም እናመሰግናል። ከሷ ታሪክ ብዙ ተምረናል። እኔ ለራሴ ተምሬያለሁ። እናንተም እንደምትማሩ ተስፋ አደርጋለሁኝ። አስተማሪ ታሪክ አለን የምትሉ ንገሩኝ፣ እንማማር። ሁላችሁም አይዞን።